ሰላም የሮሚዮ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበል። ዛሬ በጣም ደስ የሚል ቀን ነው። ቤተሰቦቻችን ከተለያየ ቦታ ይመጣሉ። በጣም ደስ ብሎኛል እና የተለያዩ ምግቦች እሰራለሁ። ለምን እሱን ደግሞ ለእናንተ አላሳያችሁም ብዬ ነው። አብራችሁኝ ሁኑ። በመጀመሪያ ዶሮ ወጥ ነው ለመስራት ያሰብኩት። ምክንያቱም ዶሮ መስራት ጊዜ ስለሚፈጅ ሰዓት ስለሚወስድ እሱን መጀመሪያ ልስራ ብያለሁ። ሽንኩርቴን አዘገጃጀች አብስያለሁ። የዶሮዬን ሙሉ ቪዲዮ ከፈለጋችሁ ዩቲዩብ ቻናሌ ላይ ታገኛላችሁ፣ አለ ሙሉ እያንዳንዱን። አሁን ግን አለፍ አለፍ እያረኩ ነው ማሳያችሁ። ዶሮውን ሰርቼ ጨርሻለሁ። አሁን ደግሞ እንጀራ ልጋግር ነው። እንጀራ በጣም ብዙ ነው የምጋግረው። የእንጀራዬን ሙሉ ቪዲዮ ማየት ከፈለጋችሁ እሱም ዩቲዩብ ቻናሌ ላይ ያለ ገብታችሁ ማየት ትችላላችሁ። በጣም ቆንጆ እንጀራ ነው የሚወጣው። እሱን ደግሞ ዛሬ ደግሞ በደንብ አሳያችኋለሁ። ደግሞ ታውቃላችሁ እንጀራ ሲያምር ቆንጆ ሆኖ ሲወጣ እኔ እንጃ በቃ በጣም ቀን ነው የሚያሳምረው። እውነቱን ለማውራት እንጀራ በዚህ መንገድ መጋገር ከጀመርኩ ጀምሮ ሁሌም ቆንጆ ሆኖ ነው የሚወጣው እና አሳስቦኝ አያውቅም። እውነት ዩቲዩብ ቻናሌን ገብታችሁ እዩት፣ እናንተም ታመሰግኑኛላችሁ። ይኸው እንደነገርኳችሁ እንጀራው ይህንን ይመስላል። አይኑ በጣም ነው የሚያምረው። ደግሞ በጣም ለስላሳ ነው፣ ደስ የሚለው ነው ወጥቷል። በተረፈ ደግሞ እናንተ ቤታችሁ ሞክሩና አስተያየት ስጡኝ። እና ለእንጀራው ሙሉ በሙሉ ጤፍ ነው የተጠቀምኩት። ምንም አይነት ነገር አልተጠቀምኩም ከጤፍ ዱቄት ውጪ። ኪነዋ ተጠቅሜያለሁ። ኪነዋ ደግሞ በጣም ቆንጆ ነው የሚያደርገው። በዛ ላይ ደግሞ ለጤና በጣም ጠቃሚ ነው። እና እንደዚህ እንደዚህ እያደረግኩ እየጋገርኩ ጨርሳለሁ። እንደዚህ ቆንጆ እንጀራ ሆኖ ሲወጣ ለመጋገር ሰዓቱ ራሱ ቢፈጅ አይደክማችሁም። በቃ በሞራል ነው የምትጋግሩት፣ ምክንያቱም ቆንጆ ነገር ማየት ደስ ይላል። በጣም ብዙ እንጀራ ነው የጋገርኩት። በመጨረሻ ጋግሬ ጨርሻለሁ። ስለዚህ ሁለት ትልልቅ ነገሮችን ሰርቼ ጨረስኩኝ፣ እንጀራና ዶሮ። አሁን ደግሞ ሌሎቹን እሰራለሁ። ብዙ ጊዜ አስተውላችሁ ከሆነ የሚሰራ ሰው ይጎዳል። ይችን ሰርቼ ጨርሼ እበላለሁ ይልና ምግብ ይረሳል። እና ለምን እንደዚህ ይሆናል ብዬ እኛም በጎን ራሳችንን ጠገን እናርግ ብዬ ለእኔም ለባሌም ሳንዱች ነገር ልሰራ ነው። በጣም ነው የሚጣፍጠው። ይሄም ሳንዱች አሰራር ዩቲዩብ ቻናሌ ላይ አለ። እዚህ ጋር ደግሞ የተለያዩ ምግቦች እየሰራው ነው። ይሄኛው ቅቅል ነው፣ በጣም ቆንጆ ተደርጎ ነው የተሰራው። ይሄኛው ደግሞ ለላዛኛ ሶስ ነው፣ በተፈጨ ስጋ ነው የሰራሁት። ይቺ ደግሞ ችክን ያለች ሽሮ ወጥ ናት። ዳቦ አብኩቻለሁ። ይሄንን ደግሞ ካሮት፣ ድንችና የዶሮ እግር አድርጌ አንድ ላይ ጠብሳለሁ። ፎሰሊያ በካሮት፣ ቀይ ስር በድንች፣ ጎመን አለ። ላዛኛው በጣም ቆንጆ ሆኖ ወጥቷል። ዳቦውም በጣም ቆንጆ ሆኗል። የተጠበሰው ዶሮ ይህንን ይመስላል። ሁሉም ነገር ተሰርቶ አልቋል። በጣም ደስ ብሎኛል። አሁን ቤተሰቦቻችንን እየጠበቅን ነው እና ያሳየኋችሁን እያንዳንዱ ምግቦች ዩቲዩብ ቻናል ላይ ለየብቻ ይዤላችሁ እመጣለሁ። የቅቅሉን፣ ላዛኛ፣ ሽሮ፣ አትክልቶቹን ሁሉንም ለየብቻ ይዤላችሁ እመጣለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ቻናሌን ሰብስክራይብ ማድረግ እንዳትረሱ። መልካም ጊዜ።